ሰላም ጤና ያስጠላን እጅጉን የተወደዳችሁን የተከበራችሁ የአዴስ ስፖርት ቤተሰቦቻችን እንደምናላችሁልን ከእናንተው ከሆነው ከአዴስ ስፖርት የዩትዩብ ቻናላችን አዳዲስ ስፖርት የመረጃዎች ልናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርት የመረጃዎችን በዛሬ ፕሮግራማችን ላይ እናንተም ሀሳብ አስቴታችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከእኛ ጋር እንትቆዩ የተለመደ የአክብሮት ግብዣችን ነው በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ይሆናል ከእነዚህ መካከልም ካፍ ና የአፍሪካ የአመቱ ምርጥ ተጫዋች እጩዎችን ይፋ አድርጓል እንግዲህ እነሱን እጩዎች ወደ እናንተ የምናደርስ ይሆናል ግምታችሁንም ልታስቀምጡልን ትችላላቸው ማን የዘንድሮ የውድድር አመት የአፍሪካ ምርጥ ተጫዋች ነው የሚለውን ኮሜንት ቦክስ ላይ ልታጋሩን ትችላላችሁ ከዛ በተጨማሪ ግን ሌሎች ስፖርታዊ መረጃዎችን በስፋት አካተናል እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንትቆዩ በአክብሮት ጋር በስኩኝ ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ ቪዲዮአችንንም ላይክ እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው የካፍ የአመቱ ምርጥ ተጫዋች እጮች ይፋ ሆነዋል የ2023 የውድድር ዘመን የአፍሪካ ወይም የካፍ የአመቱ ምርጥ ተጫዋች የመጨረሻ 10 እጮች ይፋ ተደርገዋል በዚህ መሰረትም የሊቨርፑሎ ሞሐመድ ሳላህ የናፖሊ ቪክተር ኦስሜን የአልናስሩ ሳዲዮ ማኔ የአልአህሊ ሪያድ ማሪዝ የፓሪስ ሳን ዠርሜን ዋችሪያ ፋኪሚ የማንቸስተር ዩናይትዶ ሶፊያን አምረባት የበሽክታሹ ቪንሰንት አቡበከር እንዲሁም ደግሞ ፍራንክ አንጉዊሳ ና እንዲሁም ያሲን ቦኑ ና የሱፍ አልናስሪ በእጩነት የቀረቡ ተጫዋቾች ናቸው የአፍሪካ የ223 የአመቱ ምርጥ ሸልማት ስነ ስርዓት ታሳስ አንድ ቀን 2016 ዓ ም በሞሮኳ ማራካሽ ከተማ ነው የሚደረገው የዘንዶ የወረዳ አመት አሸናፊ ማን ይሆናል ግምታቹ ልታስቀምጡ ልን ይችላልቸው ማውሳላ ቪክተር ኦስሜን ሳዲዮ ማኔ ሪያድ ማክሬስ አትራፍ አኪሚ ሶፊያ ናምራባት ቪንሰንት አቡበከር ፍራንክ አንጎይሳ ያሲን ቦኑና አንድም የሱፍ አልናስሪ ናቸው በእጩነት የቀረቡት ሪያድ ማክሬዝ ምርጥ ተጫዋች መሆን ይገባኛል ሲል የተናገረው ለሳውዲ አረቢያው ክለብ አል አህሊ እየተጫወተ የሚገኘው አልጄሪያዊው የፊት መስመር ተጫዋች ሪያድ ማክሬዝ የ2023 የአፍሪካ ምርጥ ተጫዋች መሆን እንደሚገባው ነው የተናገረው ሪያድ ማክሬዝ በንግግሩ ሙሐመድ ሳላህ ና ሳዲዮ ማኔ ሁልጊዜም ለክብሩ ተፎካካሪ መሆናቸውን ገልጸው ይሁን እንጂ ባለፈው አመት የንሱን ያክል ስኬታማ ጊዜን አለማሳለፋቸውን ያስታወሰው በውድድር አመቱ ሀያ ገቦችን አስራ አምስት አመቻችቶ ማቀበሉን እንዲሁም የሶስትዮሽ ዋንጫን ማሳካቱ ለአሸናፊነት ያበቃኛል ብሎ እንደሚያስብ ነው ማክሬዝ የተናገረው ማሪያር ማህሬዝ ቀጥሎም አንዳንዶች ያሴን በሆኑ ማሸነፍ እንዳለበት ሲናገሩ ሰማለው እሱ የዩሮፓ ሊግ ዋንጫን አሸንፏል እውነት ነው ነገር ግን ከሶስትዮሽ ዋንጫ ጋር እኩል ሊሆን አይችልም ሲሉም የተናገረው የካፍ አመቱ ምርጥ ግብ ጠባቂ እጮችም ይፋ ሆነዋል የ2023 የአፍሪካ የአመቱ ምርጥ ግብ ጠባቂ የመጨረሻ አምስት እጮች ግብ ጠባቂዎቹ ይፋ ተደርገዋል በዚህ መሰረትም አንድሬ ኦናና ያሴን ቦኖ ሙሐመድ ኤልሸናዊ እንዲሁም ዋን ዊሊያምስ ና ኤድዋርዶ ሜንዲ በእጩነት የቀረቡ ግብ ጠባቂዎች ናቸው ክሪስቲያኖ ሮናልዶ አስደናቂ ተጫዋች ነው ሲል ነው ኤርሊንግ ሃላንድ የተናገረው ኤርሊንግ ብሮውትላንድ ክሪስቲያኖ ሮናልዶን እንደሚያደንቀው ነው ሐሳቡን የሰጠው የማንቸስተር ሲቲው የፊት መስመር አጥቂ ኤርሊንግ ብሮውትላንድ ፖርቱጋላዊው ተጫዋች ክሪስቲያኖ ሮናልዶ ትልቅ መነሳሳት የፈጠረለት ተጫዋች መሆኑን ይናገራል የክሪስቲያኖ ሮናልዶ ቪዲዮችን እንደሚመለከት የተናገረው ኤርሊንግ ሃላንድ ሮናልዶ በተለይም በፍጹም ቅጣት መትክልል ውስጥ ለእኔ ትልቅ መነሳሳትን ይፈጥርልኛል ሮናልዶ በዩናይትድ ና በማድሪድ ጨዋታውን ያሳደገበት መንገድ ድንቅ ነው እሱ አስደናቂ ተጫዋች ነው ሲል ነው ኤርሊንግ ብሮውታላንድ የተናገረው ታላላቆቻቸውን ማክበር መማር አለባቸው ያለው ደግሞ ሊዮኔል ሜሲ ነው ከትናንትና በስቲያ ለሊት በዩራጓይ ሽንፈት የገጠመው የአርጀንቲና ብሔራዊ ቡድን በቀጣይ ከብራዚል ጋር ላለበት ጨዋታ ማገገምና መነሳት እንዳለበት ነው የቡድኑ አንበል ሊዮኔል ሜሲ የተናገረው ከብራዚል ጋር የሚደረጉ ጨዋታዎች ትልቅ ታሪክ ያላቸው ናቸው ያለው ሊዮኔል ሜሲ ከሽንፈቱ ማገገምና ለጨዋታ መዘጋጀት አለብን ሲል ቡድኑን አሳስቧል በዩራጓይ ጨዋታ ስለነበሩ አለመግባባቶች ያነሳው ሊዮ ሜሲ ወጣቶች ታላላቆቻቸውን ማክበር መማር አለባቸው ያለ ሲሆን ዩራጓይም ትንሽ ስለ አክብሮት ሊማሩ ይገባል ሲል የተለመጠው ማንቸስተር ሲቲ እና ቸልሲ ከሊጉ የመውረድ ስጋት እንደተጋረጠባቸው የቀድሞ የማንቸስተር ሲቲ አማካሪ ስቴፈን ቦርሶን ይናገራል በኤቨርተን ላይ የተጣለው የአስር ነጥብ ቀነሳን ተከትሎ አማካሪው በማኅበራዊ ተሰሰር ገጹ ባጋራው መልእክት በሊጉ ምርመራ እየተደረገባቸው የሚገኙት ሁለቱ ክለቦች ጥፋተኛ ሆነው የሚገኙ ከሆነ ከሊጉ ሊወርዱ ይችላሉ የሚል ፍርሃት እንዳደረበት ነው የገለጸው ሲቲዎች በፕሪምየር ሊጉ የፋይናንሻል ህግ ንጠሰዋል በሚል 115 አይነት ክሶች የተመሰረተባቸው ሲሆን ሰማያዎቹ ደግሞ በሮማን አብርሃሞቪች ዘመን ህጉን ያልጠበቀ ክፍያዎችን ፈጽመዋል በሚል ምርመራ እየተደረገባቸው እንደሚገኝ የሚታወቅ ነው ጁድ ቤሊንግሃም የጎልደን ቦይ ሽልማት አሸናፊ ሆኗል እንግሊዛዊው የሪያል ማድሪድ የመሃል ሜዳ ተጫዋች የሆነው ጁድ ቤሊንግሃም በጣሊያኑ ጋዜታ ቱቶ ስፖርት የተመረጠው የጎልደን ቦይ ሽልማት የ2023 አሸናፊ መሆኑ ይፋ ተደርጓል ጁድ ቤሊንግሃም በቅርቡ የ2023 የባሎንዶር የኮፓ ትሮፊው አሸናፊ መሆኑ እንግዲም የሚታወስ ነው የሌሎች ዘርፍ ተሸላሚዎችን ስንመለከት የጎልደን ቦይ ወይም ጎልደን ፕሌየር ማን አዋርድ ኤርሊንግ ብሮውታላንድ ከማንቸስተር ሲቲ ማሸነፍ ችሏል የጎልደን ቦይ ታዳጊ ተሸላሚ ላሚን ያማል ከባርሴሎና ማሸነፍ ችሏል የጎልደን ቦይ የአውሮፓ ምርጥ የስፖርት ዳይሬክተር የአርሰናሉ ኤዲው ጋስፓር ተመርጧል የጎልደን ቦይ የአውሮፓ ምርጥ ፕሬዚደንት ደግሞ ቶኒ ብሉም ከብራይተን ን ሆቫልቢየን መመረጣቸው ነው መረጃዎች የወጡት ሪያል ማድሪድ ተጫዋቹ ለረጅም ጊዜ ከሜዳ ይርቅበታል። ፈረንሳዊው የሪያል ማድሪድ የመሃል ሜዳ ተጫዋች የሆነው ኤድዋርዶ ከመቪንጋ ባጋጠመው ጉዳት ምክንያት ለረጅም ጊዜ ከሜዳ እንደሚርቅ ነው ክለቡ ያረጋገጠው ይህንን ተከትሎ ኤድዋርዶ ከመቪንጋ ከጉዳቱ አገግሞ ወደ ሜዳ ለመመለስ ቢያንስ ከ8 እስከ 10 ሳምንታት ጊዜም ሊወስድበት እንደሚችል ተነግሯል ቪኒ ጁኒየር ጉዳት አጋጥሞታል ብራዚላዊው የሪያል ማድሪድ የፊት መስመር ተጫዋች የሆነው ቪኒ ጁኒየር ብሔራዊ ቡርኑ ከትናንትና በስቲያ ምሽት በኮሎምቢያ ሽንፈት ባስተናገደበት ጨዋታ ጉዳት አጋጥሞ ተቀይሮ ለመውጣት ተገዷል ካለፈው ጋርም የነበረው ተመሳሳይ ነው ብሏል የሴሌሳዎቹ የፊት መስመር ተጫዋች ቪኒ ጁኒየር በጨዋታው ላይ ያስተናገደው ጉዳት ከበድ ያለ ሳይሆን እንደማይቀር ነው የተነገረው ቪኒ ጁኒየር ጉዳቱ ከመማሳደሮብኛል በቀጣዮቹ 24 ሰዓታት ምርመራ የሚደረግ ይሆናል ይህኛው ካለፈው ጉዳት ጋር ተመሳሳይነት እንዳለው ተሰምቶኛል ከአርጀንቲና ጋር በሚደረገው ጨዋታ ለመሳተፍ ሞክራለው ነገር ግን ሀኪሞቹ ሐኪሞቹ ከባድ እንደሚሆን ነግረውኛል በማለት ነው ቪኒ ጁኒየር የተናገረው የማጓየር አንበልነት መነጠቅ መልበሻ ክፍሉ ሊረብሽ ይችላል ተብሎ ተሳክቶ የነበረ ቢሆንም ሀሪ ማጓየር ግን ጉዳዩን ቀለል አድርጎ ስለያዘውና ሁኔታዎች እንዳይባባሱ ስላደረገም ነገሮች እንዲረጋጉ አድርጓል ምንም እንኳን ሀሪ የር አንበል ባይሆንም ጄደን ሳንቾ ኤሪክ ይቅርታ እንዲጠይቅም በመምከር የበኩሉን አስተዋጽኦ ማበርከቱ ተነግሯል ምንጮች እንደገለጹት ከሆነ ሀሪ ማጓየር በኤሪክቴንሃግ የሚታመን ተጫዋች ሆኖ በቅ ብለዋል በአስቸጋሪው የውድድር ዘመን ጅማሮ አንዳንድ የቡድን አባላቶች ላይ ቁርጠኛነትና ተፋላሚነት ላይ ስጋቶች ነበሩ እናም ኤሪክ ቴንሃግ በዚህ ሁኔታ ለመውጣት ተፋላሚ ተጫዋቾችን ለመምረጥ የወሰኑ ሲሆን ሀሬ ማጓያር ደግሞ ከነዛ ተጫዋቾች መካከል ሆኖ ነው የተገኘው ብሏል ኢስፒን ባገኘው መረጃ በማንቸስተር ዩናይትድ ና በፓብሎ ማልዲኒ መካከል ድርድር እየተካሄደ ነው የቀድሞ የስፖርት ዳይሬክተር ፓብሎ በአዲሱ የቀያስጣኖች ፕሮጀክት ውስጥም ትልቅ ሚና መጫወት ይችላል ተብሎ ነው የሚታመ ነው ብሩኖ ፈርናንዴስ በዩሮ 2024 የማጣሪያ ጨዋታዎች ላይ ከየትኛውም ተጫዋች በላይ የጎለድሎችን የፈጠረ ተጫዋች እንደሆነ ተነግሯል በጋሬ ሳውስ ጌት እንግሊዝ ላይ ሙሉ እምነት አለኝ ብሏል ዴቪድ ቤካም የእንግሊዝ ብሔራዊ ቡድን ሌጀንድ የሆነው ዴቪድ ቤካም በሳውስ ጌት ሙሉ እምነት እንዳለው ና በእንግሊዝ ዩሮ 2024 ላይ ከካፕቴን ሃሪኬን ና እንደ ኮል ፓልመር እንዲሁም ጁድ ቤሊንግሃም ካሉ ጎበዝ ወጣቶች ጋር ጥሩ ድል እንዳላቸውን የተናገረው በጋሬ ሳውስ እንግሊዝ ላይ ሙሉ እምነት አለኝ እኔ የነርሱ ቡድን ባለፉት ጥቂት ዓመታት ውስጥ ያደረገውን አምናለው ባለፈው ውድድር ዘመን በዩሮ ፍጻሜ በጣሊያን በመሸነፋችን አለመታደል ነው ወደ ዋንጫው በጣም ተቃርበን ነበር እናም እንደዚህ አይነት ስኬቶችና ጨዋታዎችን ከዚህ ቡድን አይቻለሁ ስለ ዩሮ ዋንጫ ቶሎ ማውራት አልፈልግም ነገር ግን እንደ ኮል ፓልመር እና ዥድ ቤሊንግም ካሉ ጎበዝ ወጣቶች ጋር በዩሮ 2024 ጥሩ ድላለን በዚህ ውድድር ላይ ትልቅ እድላለን እናም ታሪክ መስራት እንችላለን በእርግጥ ከነዚህ ወጣት ተጫዋቾች ቀጥሎ ሀሪኬን ይዘናል ካፕቴን ሀሪኬን ደግሞ ለእንግሊዝ አነሳሽ ነው እናም ለብሔራዊ ቡድኑ ግቦችን ማስቆጠሩን ቀጥሏል ትልቅ እድላለን ሲል ነው ዳቪድ በካም የተናገረው ኤቨርተን የነጥብ ቅነሳ ቅጣት ጥሎበታል የመርሲሳይዶ ክለብ ኤቨርተን ከፋይናንሽል ፌር ህግ ጋር በተያዘ በሰራው የህግ ጥሰት አስር ነጥቦች እንዲቀነሱበት በፕሪምየር ሊጉ ገለልተኛ ኮሚሽን ውሳኔ ተላልፎባቸዋል ይህን ተከትለው ኤቨርተን ከ10 ነጥብ ቀነሳ ቅጣቱ በኋላ አሁን ካለበት 14ተኛ ደረጃ ወደ 19ጠነኛ ደረጃ ዝቅ ለማለት ተገዷል ኤቨርተን በይፋዊ የተሰሰር ገጹ ላይ ጉዳዩን አስመልክቶ መግለጫ አውጥቷል የሊጉ ኮሚቴ ባሳለፈው ውሳኔ እጅጉን ድንጋጤና ሀዘን ተሰምቶናል የሊጉ ውሳኔ ሙሉ ለሙሉ ያልተመጣጠነና ፈትሐዊነት የጎደለው ነው ብሏል እናም በቀጣይ ይግባኝ ምን ጠይቅ ይሆናል የይግባኝ ሂደታችን እስከሚጠናቀቅ ድረስም በጉዳዩ ላይ ምንም የምንለው ነገር አይኖርም ሲሉ የተናገሩት ሌላ ክስ ደግሞ በኤቨርተን ላይ ሊጣል ይችላል ተብሏል ሶስቱ ክለቦች ማለትም የአምናው የውድድሩ ከሊጉ የወረዱት ሊድስ ዩናይትድ ና ሌስተር ሲቲ እንዲሁም በ2122 የውድድር ዓመት ወደ ሻምፒንሺፑ ወርዶ የነበረው በርን ላይ በማርሴሳይድ ክለብ ኤቨርተን ላይ ተጨማሪ ክስ አቅርበዋል እስካሁን እንግዲህ እነዚህ ክለቦች ኤቨርተን ለቅጣት የዳረገው ድርጊት የፈጸመው በ2122 እና በ2022 ተከታታይ የውድድር ዓመታት በመሆኑ በዚህ ድርጊቱ በወቅቱ ቅጣት ተላልፎበት ቢሆን ኖሮ ከሊጉላ እንችላለን የሚል ሀሳብ እንዳላቸው በማስታወቃቸው ነው በዚህም ሶስቱ ክለቦች ትሮፊዎቹ የ300 ሚሊዮን ዩሮ ክፍያ ገንዘብ እንዲከፍሏቸው ለሊጉ አቤቱታ ማቅረባቸውን የተሰማው ይህንን የክለቦቹ ቅሬታም ሊጉ ተቀብሎ ኮዲሁ ማጤን ና ኤቨርተን ምናልባትም ተጨማሪ ቅጣትም የገንዘብ ቅጣት ሊዳረግበት እንደሚችል ነው መረጃዎች የወጡት የካታላኑ ክለብ ባርሴሎና ፕሬዚደንት ዮሃን ላፖርት አሁን ላይ እንግዲህ ከስፔናዊው የክለባቸው አሰልጣኝ ዣቪ ሄርናንዴዝ ጀርባ መሆናቸውን ይናገራሉ ሁሉን ነገር ግልጽ ማድረግ እፈልጋለሁ ሁላችንም ከእርሱ ጀርባንን በፕሮፌሽናልነቱና ባለው ጥሩ ሰብአዊ ባህሪ ምክንያት እርሱ የክለባችን አሰልጣኝ በመሆኑ እንኮራለን ሲሉ ነው ዮሃ ፖርት የተናገሩት የፔፕራስ ምታት ቀጥሏል ኖርዌያዊው ኢንተርናሽናል ሃላንድ ከትላንትና በስቲያ በተደረገው ጨዋታ ላይ ጉዳት አስተናግዷል ማንቸስተር ሲቲ ከሀገራት ረፍት በኋላ ከሊቨርፑል ጋር ላለባቸው ጨዋታ ትልቅ ክፍተት ተፈጥሮባቸዋል ከጀርመኑ ክለብ ቦሪሲያ ዶርትሙንድ ወደ ኢቲሃድ ያቀናው ኤርሊንግ ሃላንድ ከትላንትና በስቲያ ምሽት በሀገራት መርሃ ግብር ሀገሩ ኖርዌይ አይስላንድን ሁለት ለ0 ስታሸነፍ ጉዳት አስተናግዷል በሀገራት መርሃ ግብሮች የጀመረው ይህ ሳምንት የተለያዩ ታላላቅ ጨዋታዎችን ያስተናገድና የሚያስተናግድ ሲሆን በወዳጅነት ጨዋታ ኖርዌይ 2 ለ0 ማሸነፍ ብትችልም የማንቸስተር ሲቲ ተጫዋች ኤርሊንግ ሃላንድ በደረሰበት የቁር ጭምጭሚት ጉዳት ምክንያት በ46ኛው ደቂቃ በላርሰን ተቀይሮ ሊወጣ ችሏል በመርሃ ግብሩ ላይ ሃላንድ የደረሰበት ጉዳት ለፔፕ ጋርዲዮላ ና የማንቸስተር ሲቲ ደጋፊዎች ራስምታት ሆኗል የኖርዌይ ብሔራዊ ቡድን የህክምና ባለሙያ ላሳ And... ኤርሊንግ ሃላንድ ከዚህ በፊት እንደገጠመው አይነት የቁርጭምጭሚት ጉዳት እንዳስተናገደ ነው ፍንጭ ሰጡት ሳንድ እንግዲህ ለቪጂ እንደገለጹት ከሆነ ኤርሊንግ ላንድ የቁርጭምጭሚት ጉዳት እንደደረሰበት ገልጸው ከፍተኛ ህመም እንደተሰማው ና በቀጣይ ቀናት ይህን ለማረጋገጥም ምርመራ እንደሚያደርጉለት ነው የገለጹት ሃላንድ በዚህ ውድድር ዓመት ድንቅ ጊዜን እያሳለፈ የሚገኝ ሲሆን በሁሉም ውድድሮች 18 መርሃ ግብሮችን አካናው ነው 17 ጎሎችን በስሙ ማስመዝገብ ችሏል የኖርዌያዊው መጎዳት ግን ለአምና የትሬበል አሸናፊው ቡድን እንግዲህ ማንቸስተር ሲቲ ላይ ከፍተኛ ጫናን የሚፈጥር ነው የሚሆነው ማንቸስተር ሲቲዎች ከ9 ቀናት በኋላ በፕሪሚየር ሊጉ መሪነታቸውን ለማስቀጠል ከሊቨርፑል ጋር ከባድ ፍልም ይጠብቃቸዋል በአሁኑ ሰዓት ውሃ ሰሜዎቹ ከሊቨርፑል በአንድ ነጥብ ብቻ ነው ርቀው መቀመጥ የቻሉት ሁለት መላሹ ን ኮኮብ እንመልከት የማዲራው ለኡል ከሰብአዊነት ጋር ብዙ የማይጠገቡ ታሪኮች እንዳሉት በርካቶች ያወሳሉ በአንድ ወቅት ክሪስቲያኖ ሮናልዶ የተናገረው ነው አሁን ላለንበት ትልቅ ስኬት አስተዋጽኦ ላደረገልኝ ጓደኛዬ አልበርት ፋንትራው ማመስገን እፈልጋለሁ በወጣት ክለብ ውስጥ አብረን ተጫውተናል ሰዎች ከስፖርቲንግ ሊዝበን ክለብ ወጣቶችን ለመምረጥ መጡ እናም ብዙ ጎል ያስቆጠረ አንዱን ተጫዋች እንደሚመርጡ ነግረውን ጨዋታው ተጀመረ ጨዋታውን ሶስት ለ0 አሸነፈን የመጀመሪያውን ጎልን ያስቆጠርኩኝ ሁለተኛውን ጎል ጓደኛ አልበርት በጭንቅላቱ ገሽቶ አስቆጠረም ብዙዎችን ያስገረመው ግን ሶስተኛው ጎል ነው አልበርት ከበረኛው ጋር አንድ ለአንድ ተገናኘ እናም ከጎኑ ሮጥ አለው በረኛውን ሸውዶ አለፈና ባዶ ጎል ጋር ተገናኘ ነገር ግን ባዶ ጎል ከማስቆጠር ይልቅ ኳሱን ለእኔ ያቀበለኝ ባዶ ጎል አገባሁኝ እኔ የተመረጨ ስፖርቲንግ ሊዝበን አካዳሚ ገባው ጨዋታው እንዳለቀ ለምን ባዶ ጎል ማግባት እየቻል ኳሱን ሰጣኝ ኳስ ሆነ እሱም አንተ ከእኔ ተሻላል አንተ ይህንን እድል ማግኘት አለበት አለኝ ከብዙ አመታት በኋላ ጋዜጠኞች አልበርት ቤድ ሄደው ታሪኩን ትክክለኛነቱን አረጋገጡ የአልበርት የኳስ ህይወትም ከዚያ ጨዋታ በኋላ ከተመም አሁንም ስራ የለውም ነገር ግን የሚኖረው በጣም ትልቅ ቪላ ቤት ውስጥ የሚያሽከረክራቸው መኪኖችም ናቸው የሚኖረው ልክ እንደ አንድ ባለ ሀብት ነው ጋዜጠኞችም ስራ የለህም የምትኖረው እንደ ሀብታም ነው ይህ እንዴት ሊሆን ቻለ ብሩ ስኬት መጣ ብለው ጠየቁት እሱም በኩራት ብሩ ከክሪስቲያኖ ሮናልዶን የመጡ የትልቁ ስፖርቲንግ ሊዝበን እንደሚመጡ ሲሰማ ለመልመላ የተዘጋጁት ታዳጊዎች ጓግተው ጠበቁ የልጅነት ልማቸውን እውን እንዲሆን አጋጣሚውን ከእንቁ በላይም ውድ ነበር ክሪስቲያኖ ሮናልዶ የተባለው ታዳጊም በቡድን ውስጥ እንዳለው እኩየው አልበርት ፋንትሮ ሁሉም ምኞቱ ከዚህ የተለየ አልነበረም መልማዎቹ እንደመጡ ታዳጊው ሁሉ ራሱን ለገበያ ሊያቀረብ ቀን ያለ የሌለ ሁሉ አውጥቶ አይቆረጥም መልማዎቹ ግን የስፖርቲንግ ሊዝበንን አካዳሚ ነጻ የስልጠና እድል እንደሚያገኝ ለታዳጊዎቹ ማስመዝገቢያ ተናገሩ የበለጠ ጎሎችን ያስቆጠረ ይመለመላል ተባለ በጨዋታው ክሪስቲያኖ የመጀመሪያውን ጎል አስቆጥሮም አልበርት ደግሞ በአስደናቂ ቴስታ ሁለተኛውን ጎል በስም አስመዝግበው ሁለት ለዜሮ ሆነ ጨዋታው ሶስተኛው ጎል ግን ተመልካቹን ሁሉ ያነጋገረች ሆነች ከሁለቱ ተጫዋቾች አንድ ጎል የጨመረ በጨዋታው የሚፈልገውን የጎል በላይነት ይዛል ፉክክሩ ልባን ጠልጣይ በሆነበት ሰዓት አልበርት ከግብ ባቂው ጋር አንድ ለአንድ ተገናኝቶ ራሱን ጎሉን ማስቆጠር ሲችልም ስኮላርሺፑንም ለራሱ ማድረግ ይችል ነበር ከበረኛው ፊት ሲደርስ ግን እድሉን አሳልፎ ሰጠ ራሱን ነጻ አድርጎ ወደ ጎል የተጠጋው ክሪስቲያኖ አመቻችቶ አቀበለው ሮናልዶም ከመረቡ ጋር ዶለተው ጨዋታው ሶስት ለ ሲያበቃ ክሪስቲያኖ ለስፖርቲንግ አካዳሚ ስኮላርሺፕ ተጨ ከጨዋታው በኋላ ሮናልዶ ወደ አልበርት ሄዶም ጠየቀው ከቶ እንዴት እድሉን አሳለፈ ሰጠኸኝ የአልበርት ምላሽ አጭርና ግልጽ ነው ምክንያቱም አንተ ከኔ የበለጠ ተሰጦ ስላለ እድሉ አንተ ስለሚገባ ነው አለው ፈጽሞ የማይታመን ነበር ከአመታት በኋላ ሮናልዶ ይህንን ታሪክ ሲናገር የሰማ ጋዜጠኛ የተባለው እውነት ለመሆኑን ማስረጃ ፈለጋ ወደ አልበርት ፋንትሮ ቤት የጎለመሰው አልበርት ፕሮፌሽናል ተጫዋች አልሆነ ይባስ ብሎ ከዚያ ጨዋታ በኋላ የእግር ኳስ ተጫዋችነት ህይወቱ እንዳበቃ ለጋዜጠኛው ነገረው አሁን የረባ ስራ እንኳን እንደሌሉ አስረግጦ አጫወተው ጋዜጠኛው ግን ግራ ገባው እንዴ የረባ ስራ እንኳን የለህም ግን ይህንን የሚያክል የተንጣለለ ቪላ ውስጥ ትኖራለ የበርካታ መኪኖችን ባለቤት ነ በተጨማሪም ደግሞ ቤተሰብን አንደ ላቀ ይህ እንዴት ሊሆን ይቻለ ሀብቱ ስኬት መጣ አልበርት ለመልሶ አልተቸገረም ይህንን ሁሉ ያደረገልኝ ክሪስቲያኖ ሮናልዶ ነው ሲል ምላሹን ሰጠው ሊዮ ሜሲን ለተጨማሪ ጉዞ የዳረገችው ታይለር ስዊፍትን እንመልከት የአርጀንቲና ግብር በእውቋ ፖፕ አቀንቃኝ ምክንያት ወደ ላምቦም ቦኔራ እንዲዘዋወር ተደርጓል ሊዮኔል ሜሲና ሀገሩ አርጀንቲና ለ2026 የዓለም ዋንጫ ማጣሪያ ግብር በአርቲስቷ ታይለር ስዊፍት ምክንያት በትናንትና በስቲያ ዕለት በላምቦም ቦኔራ ስቴዲየም ጨዋታውን ለማድረግ ተገድቧል። ለሊቱ ላይ እንግዲህ በ2022 ቱ ዋንጫ አሸናፊዋ ሀገር እና ዩራጓይ ነበር መካከል ጨዋታው መርሃ ግብሩ መጀመሪያ ላይ ሊካሄድ የታሰበው 84000 ደጋፊዎችን በሚይዘው በሪቨር ፕሌት ሜዳ የነበረ ቢሆንም በቦካ ጁኒየርስ ሜዳ መርሃ ግብሩ ለመካሄድ ተገዷል በአርጀንቲና ከሚገኙ ድንቅ ስቴዲየሞች መካከል አንዱ የሆነው ላቦም ቦኔራ 57000 ደጋፊዎችን በመያዝ አቅም አለው ሲሆን በአትላንትናው ዕለትም የአርጀንቲናና ዩራጓይ መርሃ ግብርን አስተናግዷል ሆኖም ግን ለሀገሪቱ ብሔራዊ ቡድን ጥሩ እድል አላመጣም የአርጀንቲና ብሔራዊ ቡድን ከኳታሩ የዓለም ዋንጫ በኋላ ለመጀመሪያ ጊዜ ሽንፈት አስተናግደዋል መርሃ ግብሩ በወጣ እቅር መሰረት በሪቨር ፕሌት ሜዳ ያልተካሄደበት ምክንያት የፖፕ አቀንቃኛ ታይለር ስዊፍት በስቴዲየሙ በሚኖራት ኮንሰርት ምክንያት ነበር ታይለር ስዊፍት ኢራስ ቱር ስትልም በጠቀሰችው የኮንሰርት ቱር ላይ በኤል ማንሙንታል ስቴዲየም እንግዲህ ን ስታቀርብ ቆይታለች በቦኔስ አይረስ ያለው ስቴዲየም አሁን ከነዚህ ዝግጅቶች ነጻ ሆኗል ታይለር ስዊፍት አሁን ላይ በሪዮ ደ ጄኔሮ ና በሳው ፓውሎ በአምስት ርእቶች ወደ ብራዚል አቅንታለች የአርጀንቲና ብሔራዊ ቡድን በተመሳሳይ አቅጣጫ የሚያመራ ሲሆን ማክሰኞ በታዋቂው ማራካኛ ስቴዲየም ባላንጣቸው ብራዚልን ለመቅጠም ይጓዛሉ አሁን ደግሞ አጠራ አጠራ ያለው ስፖርት የመረጃዎችን ሪያል ማድሪድ ፌርላንድ ን መሸጥ ይፈልጋሉ ሪያል ማድሪድ በሚቀጥለው የክረምት ተጫዋቾች የዘውር ማስቆት ፈረንሳዊው የግራ መስመር ተጫዋች ፌርላንድ ለመሸጥ ጥረት እንደሚያደርጉ ተገልጿል ሎስ ብላንኮቹ በተታኪነትም ለሚቀጥለው ክረምት ካናዳዊውን የባየር ሚኒክ የመስመር ተጫዋች አልፎንሶ ዴቪሰን ለማስፈረም ፍላጎት እንዳላቸው ነው የተገለጸው የአይስጣኖቹ ታዳጊ ተጫዋች እየተመለከቱ ነው የፕሪምየር ሊጉ ክለብ ማንቸስተር ዩናይትድ የቤኔፊካውን ታዳጊ ኔቬስ ላይ ያላቸው ፍላጎት እየጨመረ ነው የክለቡ መልማያችን በዚህ ውድድር ዓመት ተጫዋቹን ብዙ ጊዜ ተመለከቱት ሲሆን ዩናይትድ አሁን ስለ ተጫዋቹ ሙሉ መረጃ ማወቅ ይፈልጋሉ ቂያስጣኖቹ በቀጣይ የዝውር መስኮቶች የተለያዩ ተጫዋቾች እንደሚለቁ የሚጠበቅ ሲሆን በዛው ልክ ደግሞ ወጣት ተሰጦ ያላቸው ተጫዋቾችንም እንደሚያስፈርሙ ተነግሯል ኤዲ የሊዝበኑን ኮኮብ ይፈልገዋል ኒውካስል ኔትር በጥር ዝውር መስኮት የፖርቱጋሉ ክለብ ስፖርቲንግ ሊዝበን ተጫዋችን ለማስፈረም ፍላጎት አለው በኤዲ የሚመሩት ኒውካስሎች የስፖርቲንግ ሊዝበኑን ኮኮብ ኦስማን ዲያማንዴን ነው በጥር ዝውር መስኮት ለማስፈረም እየሰሩ የሚገኙት ቶትንሃሞች ኤሪክ ዳየርን ሊለቁት ይችላሉ የሰሜን ለንደኑ ክለብ ቶትንሃም በቀጣይ አዲስ የተከላካይ ስፍራ የሚያስፈርሙ ከሆነም ኤሪክ ዳየረን እንደሚለቁት ተገልጿል እንደ ፉትቦል ኢንሳይደር ዘገባ ከሆነ ቶትናሞች በጥር የዝውር መስኮት ጉዳት ያስተናገደባቸውን ሚኪ ቫንደቬንን ቦታ ለመሸፈን አዲስ ተከላካይ የሚያስፈረሙ ከሆነ ኤሪክ ዳየር ክለቡን እንደሚለቅ ተገልጿል ኢቫን ቶኒ ተጨማሪ ዓመት በብሬንፎርዶች አጥቂያቸውን እንግዲህ ኢቫን ቶኒ ላይ እየበዛ የመጣውን ፍላጎት ተከትሎ ተጫዋቹን የውል ማራዘሚያ ለማስፈረም ይፈልጋሉ እንደ 19 ሚኒት ዘገባ ከሆነ ደግሞ ኢቫን ቶኒ አዲስ ኮንትራት በንቦቹ ቤትም የሚፈርም ከሆነ የወል ማፍረሻው ከፍተኛ እንደሚሆነ ተገልጿል የምዕራብ ለንደኑ ክለብና እንዲሁም የሰሜን ለንደን ተወካዮቹ ቸልሲና አርሰናል የተጫዋቹን ከፍተኛ ፈላጊ መሆናቸው የሚታወቅ ሲሆን በሁለቱ ክለቦች መካከልም ፉክክር እንደሚመለከቱ ንቦቹ ተስፋ አድርገዋል ጎንድዋን ባርሴሎናን አይለቅም በቅርቡ ኢልካይ ጎንድዋን ወደ ቱርኮ ክለብ ለማምራት እየተደረገን የተባለው ንግግር ውሸት መሆኑ ተገልጿል ከማንቸስተር ሲቲ የአመታት የስኬት ቆይታ በኋላ ወደ ባርሴሎና በክረምቱ የዝውር መስኮት ያቀናው ኢልካይ ጎንድዋን በላሊጋው ክለብ ጥሩ ጊዜ እያሳለፈ ያሳለፈ ነው የሚገኘው ሚረር ፉትቦል የተጫዋቹን ወኪል ዋቢ አድርጎ ባወጣው ዘገባ መሰረት ኢልካይ ጎንደዋን ወደ ቱርኮ ክለብ ጋላት ሰራይ ለማምራት እያደረገ ያለው ምንም አይነት ንግግር አለመኖሩን ነው ያረጋገጠው ተተጊ የተገኘለት ቡስኬት ስር እንመልከት ባርሴሎና የሰርጂዮ ቡስኬትስን የወደፊት ታታኪ ለማግኘት ፍላጋ ላይ ይገኛሉ። እለቱን ዴይሊ ኤክስፕረስ እንደዘገበው ከሆነ ባርሴሎና የሰርጂዮ ቡስኬትስን የወደፊት ተተኪ አድርገው ብራዚላዊውን ኮኮብ ጋብርኤል መስከርዶን ለማስፈረም ይፈልጋሉ ሆኖም ግን የምዕራብ ለንደኑ ክለብ ቸልሲም የ18 ዓመቱ ታዳጊ ለማስፈረም የካታላኖ ክለብን ለመርታትም ተዘጋጅተዋል ሉካ ሞድሪጅ ስለ ላዴሲማ ይናገራል በአሊያን ዛሬና የባየር ሚኒክ ደጋፊዎች የሪያል ማድሪድ አውሎ ነፋስ አይተዋል አራት ለዜሮ አሸንፈናል ይም ታሪካዊ ውጤት ነው የጨዋታ ቻምፒየንስ ሊግ ለማንሳት ትክክለኛው አመት ነው ብለን እንድናስብም ያለንን እምነት አጠናክሮለናል። ዋንጫውን በእጃችን ይዘን ራሳችንን አስበናል። ከውድድሩ በፊት በነበረው ምሽት ጥሩ ቅልፍተኛ ሆኝ በቻምፒየንስ ሊግ የፍጻሜ ጨዋታ ላይም የእያንዳንዱ ተጫዋች ህልም ነው ምንም ፍርሃትም ሆነ ስጋት የለም ፍሎረንቲኖ ፔሬዝ የቻላችሁ ብቻ አድርጉ ብሎናል ዋንጫውን ምን ያክል እንደምንፈልገው ማየት ትችላለ ከ12 ዓመታት በኋላ የመጀመሪያ የፍጻሜ ጨዋታ መሆኑን እናውቃለን ሪያል ማድሪድ በጣም ብዙ ሲጠብቀውም ነበር በመልበሻ ክፍል ውስጥ የነበረው ድባብ እጅግ ልዩ ነው ሁላችንም ትኩረታችን ላይ ነበረን ተከላካይ ውሰር ጆራሞስ እንዳዋራኝ አስታውሳለሁ በአይን ውስጥ የተለየ መልእክትም ማስታውሳለሁ እርሱ ሙሉካ ሞድሪች አንተ በጣም አስፈላጊው ተጫዋች ነ ዛሬ ማታ ላይ የምትችለውን እንደምታደርግ ተስፋ አደርጋለሁ አለኝ ከባድ ግጥሚያ ነበር በ ስድስተኛው ደቂቃ ላይ ጎል ተቆጠረብን ከመረቡ ብዙም ሳይርቅ ኳስ ወደ ጎል ሲያመራና አይከር ካስያስም ሊያድነው እንደሚችል ስመለከተው ነበር ነገር ግን አልሆነም ከእነሱ በተሻለ እየተጫወትን ስለነበር ተስፋ አስቆራጭ ነው ነገር ግን ሁላችንም ማመን አላቆምነም። ዳኛው አምስት የባከነ ደቂቃዎችን ይጨመሩልን የጨማሪው ሰዓት በእኛ በፍጥነት እያለፈ ለአትሌቲኮ ማድሪድ ደግሞ ቀረፋፋ ሆኖባቸው ነበር 92ኛው ደቂቃ ከአማዘን የሚሸማ ኳስ አገኘን ተረጋጋው ነገር ግን በአየር ውስጥ ያለው ውጥረት እንደ ቢላ ሊቆርጥህም ይችል ነበር የኳሱ አቅጣጫ ትክክለኛ እንደሆነ ተረድቻ አለው እናም የሰርጂዮን ራሞስን ዝላይን ሳየው መጨረሻ ላይ መረብ ውስጥ ይሆናል ብዬ ማሰብ የጨዋታ ሰዓቱ 92ኛው ደቂቃ ከ48 ሰከንድ ላይ ያሳያል የዚህ ዘመን የሪያል ማድሪድ ታሪክን የለወጠው ያ ወቅት ነበር ሲልም ነው ሉካ ሞድሪች ሐሳቡን የሰጠው የተወደዳችሁና የተከበራቸው ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ ስላደመጣችሁን ስለተከታተላችሁን ስለምጽፉልንም እጅግ እጅግ ከለባ አድርገን እናመሰግናለን ቪዲዮአችንን ላይክ እያደረጋችሁ ለወዳይ ዘመድም ሼር እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው በዛሬው አመሻሽ ላይ በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ይሆናል ስላደመጣችሁኝ ስለተከታተላችሁኝ ከልብ አድርጌ አመሰግናችኋለሁ ወዳችኋለሁ መልካም ቀን እንዲሆንላችሁን በአክብሮት ተመኘው